ታዲያ ምን አስቆይሽ ብለ ተመለሰ እንዳትመጣ እንደ ምርጫ 97 እንዳንሽወድ ምን ታደርጋላችሁ? ይሄ ከባድ ይያገ ትላንትና አንድ ኢንተርቪው ዋልታ ላይ አርገ ነበር እና ይሄ ማን ነው ሰማት ማን ስሜነህ ጋር እና እንዴት ነው አለኝ። የመርህ ጉዳይ እኮ ነው ያ እናንተ በሰላም ትሉ ነበር በኋላ ደግሞ ያው ያዴክስ ያጨረብራችሁ ይላችሁና ደሞ የጉልበቱን ሞክረዋላችሁ መርህ ያላችሁ ሞር የመርህ እንትን ተከተሉማ የሚል ጥያቄ ጠየቀ። ያ እኔ የመለስኩለት አሁን እኔ ሳይህ በጣም የሰላም ሰው ትመስላለህ አልኩት። ያው እና እንዲህ አይነት አንተ ነው መሰለ የሰላም ሰው አሁን ከዚህ ተነስቼ በቦክስ አፍንጫህን ብልህ ዝም ብለህ እኔ ሰላም ሰው ነኝ ይያልክ ጥርስ በሙሉ እስኪ ያልክ ነው መጠብቀው ወይስ ተከራከራለህ? እኛ እኮ ሰላምን ምን ፈልገው ሰላምን የሚፈልግ ኃይል ሲኖር ሰላምን ምን ፈልገው ሰላምን በጣም ምን ወደው የምንፈልገውን እውነተኛ ዴሞክራሲያዊ ፍርሃት የሚያመጣስ ከሆነ ድረስ አይ ብሎ አሁን ደግሞ ያሉት እንደገና ሌላ ሽወዳ እናረጋለን ብለው ካሰቡ እኛ አርጅተን ሊሆን ይችላል። ግን ያን ዝም ብሎ የሚቀበል ለባርነት እንደገና ራሱን የሚገዛ ኢትዮጵያዊ አለ ብለን አናምን። ለዚህ ነው እንዲህ አይነት ነገር አትሞክሩ። በቃ ያ በጉልበት ማህበረሰብ እናስተዳድራለን የሚል ነገር ያቅ ካሁን በኋላ ህዝብ የመረጠው ብቻ የሚያስተዳድርበት የፖለቲካ ስርዓት እንደሚኖር እንስማማ ምን ነው ለዚህ ያንን ከተስማማና ያንን ካደረግን እኛ ማንንም ይመረጥ ማን ማንንም ይመረጥ ማን ሁሌም እንደው ነገር አንደን እዚህ ያደጎች አይገርማችሁም? አንድ ሊናገሩት ነገር አለ። ያን ይሄ እንትን የአዲሱ ፓርቲ ሊቋቋም አካባቢ ከትግራይ አካባቢ የሚወራውን ሰምታችሁ እንዴ? ያደግ ከፈረሰ ሀገር ይፈርሳል። ይሄ ምን አይነት ጅልነት ነው? አንድ ፓርቲ ስለፈረሰ ሀገር ይፈርስበት? እኛ ጠቅላላ ኢዜማ ቢፈርስም ሀገር አይፈርስም መፍረስም የለበትም። ኢዜማ ቢሸነፍም ዴሞክራሲያዊ ስርዓት እስካለ ድረስ እሰየው ዛት ኦል። ይሄ ሁሉ ትግል የተደረገው ለሱ ነው። ማን ስልጣን ላይ ይወጣል አይደለም። ዋናው ስልጣን ላይ የሚወጣውን ሰው መምረጥ አለብን እንዴ? ዜጎች ነን። ነጻነት ምናውቅ ሰዎች ነን። ውሾች አይደለንም፣ እንሰሳ አይደለንም። እንደ ሰው መኖር እንፈልጋለን፣ ቀና ብለን መሄድ እንፈልጋለን። በተናገርን ቁጥር ማን መጥቶ ሊደበድበኝ ነው ወይ ሊያስረኝ ነው ወይም ሊያኮላሸኝ ነው እያል ምን ኖርበት ሀገር ሀገር አይደለም። አገር ማለት ነጻነት ያለበት ቦታ። ያንን አገር ካሁን በኋላ ከዛ ወጣችሁ እንደገና በጉልበት እንገዛለን ካላችሁ እኛ እንደውም አሁን ኢትዮጵያ ባለችበት ሁኔታ የበለጠ አገር የሚያፈርስ ነገር እሱ ነው። ካሁን በኋላ የኢትዮጵያ ሕዝብ በመረጠው ከመተዳደር ውጪ በምንም አይነት ምንም አይነት አገዛዝ አይቀበልም ብለን ነው እናምን። ይሄንን ደግሞ ከልቡ እንደሚያምን ዶክተር አብይ ከልቡ ይሄንን እንደሚያምንና ይሄንን ቃል የገባውን ኢትዮጵያን ወደ ዴሞክራሲያዊ ስርዓት የማሸጋገር ነገር እንደሚያደርግ አምናለሁ። ታልቢያ የኢትዮጵያ ብሔራዊ ምርጫ ቦርድ በተዋቀረበት ሁኔታ ፊት ለፊት ያኔ እንደተደረገው ምርጫ 97 ላይ እኛ ከምሽቱ 6 ሰዓት ቢሮ ሆነን እንቆጥር ነበር ያሸነፍናቸውን እንትኖች እና ለራሳችን ተደናግጠን ነበር። አረ ይሄ ነገር እንደው በኋላ ኮል እናሸንፋቸው ነው እነኚህ ሰዎች ምን ሊሆን ነው እና ልክ ወደ 5 ሰዓት ላይ በሙሉ ቆመ ሪፖርት መድረክ ቆመ እና እንትን ገብቶ እንትኑን መዝረፍ ጀመረ የመከላከያ የአካባቢ እንትኖች። ያ ሲደረግ አሁን ያለው የምርጫ ቦርድ ቁጭ ብሎ ያያል ብዬ በፍጹም አለ። ስለዚህ ዴሞክራሲያዊ ስርዓት ለመፍጠር የሚያስፈልጉ ተቋሞች እየተገነቡ ነው። በምንም አይነት ያይመጣል ብለን ፈርተን አይደለም መንቀሳቀስ ያለብን። ቢኮዝ ይሄንን ካበላሹት አገር የለም።
ጦርነት ውስጥ ነው የምንገባው፣ ሲቪል ዎር ውስጥ ነው የምንገባው። ምሮታ አብይ እና ያረጋሉ በያላ ከ97 ትግልና ምርጫ በኋላ እናንተም ከስቃይ ተፈታችሁ፣ እኛም በእናንተ ሞራል እንኳን ላይ ስጋ በታያ ጋር አበቀን ነው። ከዚህ በመቀጠል እኔ እያንክልክ ነው አሁን ምርጫ 2012 እየደረሰ ነው። በዚህ ምርጫ ሰዓት ደግሞ ምርጫ መሳተፍ የሚችለው ከምርጫ ወርድ ህጋዊ እውቅና ያለው ፓርቲ ብቻ ነው ይላል። ከዚህ አንጻር ኢዜማ ፓርቲያችን የምርጫ ሰርቲፊኬት እውቅናውን አግኝቷል ወይስ አላገኘም? በጣም ብዙ ሺህ መስራቾች ነው ያኔ መስራች ስብሰባችንን ታውቃላችሁ፣ እሱን በሙሉ ነበር ያስገባ ነው። ያንን በምርጫ ቦርድ አካሄድ እነኛን በሙሉ ዝርዝር በየክልሎች በአምስት ክልሎች ልከው ከዛ ከክልሎች ሌላ ምንም ተቃውሞ የለም የሚል እስኪመጣ የሚቆዩበት የተወሰነ ጊዜ አለ። አይ ቲንክ እሱ አልቋል። በዚህ ሳምንት በሚቀጥለው ሳምንት እናገኛለን ፎርማሊ የመዝገባ እንትን ብለን እንጠብቃለን። እኛን ለመመዝገብ የሚከለክሉበት ምክንያት አለ ብዬ አላስብም። እንደ ብልጽግና ፓርቲ በፍጥነት ባናገኝ በቀድሞው ስሙ ኢህአዴግ አሁን ለውጥ ተለውጫለሁ ብዙ ነገሮች አስተካክያለሁ ያለው ፓርቲ ብልጽግና ምናልባት ለውጡ ለሁሉም በሚታየው መልኩ ወደ ቀጣይ ያለ ይመስለኛል። መሬት ላይ የወረደ ኳስ አላየንም። ይህም ምንድነው ከባህሪ ለውጦቹ አለመደረግ አንዱ አሁን ምርጫ ሲደርስ ትልልቅ ሴቶችን ወጣቶችን ብቻ የደከመ ጎናችንን በማየት ገንዘብን መሰረት በማድረግ እየዞሩ በየቀበሌው አዳራሹ የነሱ ቀበሌው የነሱ ወረዳው የነሱ ፖሊሱ የነሱ ስለሆነ ህዝቡን በማይረባ ጥቅም እያታለሉ አሁን ከ300 ብር ባላነሰ ህዝቡን ሰላሙን ለመንሳትና ሀሳቡን ለማስቀየር ትልቅ ጥረት እያደረጉ ትላንትና ስሰማ ነበረ አንድ የሆነ ቦታ የወጣ እንደ ጎሲፕ ሆኖ ወደ 3.2 ቢሊዮን ብር መድበዋል አሉ ለዚህ ለምርጫ። እኔ በኢትዮጵያ ውስጥ ምርጫ ተደርጎ ትክክለኛ ምርጫ ተደርጎ ገንዘብ ሲያሸንፍ አይቻለው። ምናልባት ትክክለኛ ምርጫ ተደርጎ ስለማያውቅ ይሆናል። ግን አንድ ምሳሌ ልንገራችሁ። ምርጫ 97ን ያለን ሬፈረንስ እንደው የተሻለ ምርጫ የተደረገበት ጊዜ ያ ስለሆነ ነው። ሚያዝያ 29 ትዝ ይላችኋል? ሚያዝያ 29 ሰልፍ ሲደረግ ትዝ ይላችኋል? በጣም ብዙ ያንን ስርዓት የሚቃወሙ ሰዎች ያለቀሱበት ቀን ነው። እኔ ሶዶ ውስጥ ይሁን የሆነ ቦታ ለካምፔን ሄጄ ነበርና ስመለስ አንድ ልጅ እያለቀሰ ነው ይሄ ውሻ ህዝብ ነው ልትል እንዴት አድርጎ ነው እንደዚህ በብዛት የሚወጣው? በጣም ሰው ወጥቷል ተብሎ ነበረ የዛ የቅዳሜ ቀን ትዝ ይላችሁ እንደው ግድ የለህም አልኩት። የሰው ልብ ምርጫ ላይ አይታወቅም፣ እስኪ ነገውን እኒና ከዛ እንፈርዳለን አልኩት እና እኔ በነጋታው ሶዶ የካሱ ኢላላ የካሱ ኢላላ በዚህ ሰሞን ቴሌቪዥን ላይ መቀሌ ያያችሁት እሱ በዛ ጊዜ በፍጹም እሱ መሸነፍ አለበት በሚል ህብረተሰቡ መምጣት አለበት ብሎኝ እዛ ሄጄ ነበርና ታስታውሱ እንደሆነ ስብሰባው የተጠራው በስምንት ሰዓት በአራት ሰዓት ጠዋት አደባባይ ሞልቷል። አራት ሰዓት ጠዋት ስብሰባው የተጠራው በስምንት ሰዓት እና አንድ በጣም ደስ የሚለኝ መፈክር ነበር። ትላንትና ለሰላሳ ብር ዛሬ ለልባችን። እኔ አስር ጊዜ ገንዘብ ሲበተንበት ቢውል የኢትዮጵያ ህዝብ የሚፈልገውን ይመርጣል ብዬ አምናለሁ። ከልቢያ ገንዘብ አሸንፎት ደግሞ ገንዘብ የሰጠውን ከመረጠ ዜን የሚገዛውን መርጧል። እኔ ምን አገባኝ? ከዛ በኋላ ወደ አስተማሪነት ይመለሳለሁ፣ በሰላም እኖራለሁ። አገዛዝ ወር ገዢዎች፣ መንግስቶች የህብረተሰባቸው ነጸብራቅ ናቸው ይባላል። የኢትዮጵያ ህዝብ ለሱ
ብቁ የሆነ መንግስት ለመምረጥ የመጀመሪያ እድል አለው። ይሄንን በገንዘብ ከሸጠው ግን ከዛ በኋላ እናወራለን ስለ ኢትዮጵያ። አይመስልኝ በምንም አይነት አይመስልኝ። ያ ማለት ብልጽግናን ፓርቲ አይምረጥ አይደለም፣ በገንዘብ ተገዝቶ አይምረጥ። ጥሩ ናቸው ብሎ የተሻለ ያስተዳድሩኛል ብሎ ካሰበ ማንንም ይምረጥ፣ እኛ ምንም ችግር የለንም። በገንዘብ ግን ላይ ተመስርቶ መሆን የለበትም። ከዛ ውጭ ግን ገንዘብ በጣም በጣም አስፈላጊ የሆነ ሚና አለው በምርጫ ጊዜ። ታውቃላችሁ፣ ብዙ ታዛቢዎች እንትን ማድረግ አለበት። እንደዚህ አይነት ስብሰባዎች በየቦታው መደረግ አለባቸው። እነኚህ ሁሉ በጣም ብዙ ሪሶርስ ይጠይቃሉ። ዴርፎር እንዲመረጡ የምንፈልጋቸውን ፓርቲዎች ማገዝ እንደ ህብረተሰብ ኃላፊነት አለብን። ዝም ብለን ድምፅ መስጠት ብቻ ሳይሆን በገንዘብና በፋይናንስ ማገዝ። ይህንን ደግሞ በአብዛኛው እንድታረጉ የምንፈልገው በየወረዳችሁ ያለውን የፓርቲ መዋቅርና ለምርጫ የተዘጋጁትን ሰዎች አጠናክሯል። ዘን እሱን ካደረግን ዘን ጠንካራ ውድድር፣ ጠንካራ ፉክክር ማድረግ እንችላለን። ጥሩ ተፎካክረን ከዛ በኋላ ብንሸነፍ ግዴ፣ ግን በደንብ መፎካከር አለብን። ሶ ለዛ መዘጋጀት አለባችሁ። በየወረዳው ይሄንን እንትን ማድረግ አለባችሁ። ገንዘብ ግን እንደዚህ በቀላሉ የኢትዮጵያን ህዝብ ይገዛዋል ብዬ አላም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።